አበሻ ታይ ደራሲ ዳንኤል ለገሰ ተራኪ የሰይነሽ ልጅ አበሻ ታይ በሰገነት ሚዲያ ብቻ መጽሐፉ 1993 ዓመተ ምህረት አባደር ማተሚያ ቤት ድሬዳዋ ታተመ። አበሻ ታይ ውድ የሰገነት ሚዲያ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልን። ነሆ አበሻ ጣይን ይዘንላችሁ መጥተናል። እንደምትወዱት ባለሙሉ ተስፋ ነን። ከመጀመሪያ እስከ መጨረሻ አብራችሁን እንድትሆኑ እየጋበዝን ወዳችሁ ፈቅዳችሁ ከኛ ጋር ስለሆናችሁ ክብረት ይስጥልን ለማለት እንወዳለን። ለወዳጅ ዘመዶቻችሁ ሼር ያደርጋችሁ ሰገነት ሚዲያን ሰብስክራይብ ያደረጉ ቤተሰብ እንድትሆኑ ጋብዙልን። የምንለቃቸው ቪዲዮዎች እንዳይመልጧችሁ የደወል ምልክቱን ተጫኑ። እያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ። መልካም ጊዜ። ክፍል 9 የመጨረሻ ክፍል። ምዕራፍ 23 ወይዘሮ ወርቅ አንጥፉ በአይናቸው እንቅልፍ ሳይዞር አምስት ማልትና አምስት ሌሊቶች ተፈራረቁ። ልጃቸውን ተከትሎ የሄደው ቀልባቸው እስከዛሬ አልተመለሰም። ሌሊት እንደወጣ ቀርቷል። ቀኑ ሙሉ የሰሩትን ሳይቀምሱት የቆረሱትን ሳይጎርሱት ይመሻል። ለሳቸው ግን ባይመሽም እንደተቆለጨለጩ ተመልሶ ይነጋል። እንቅልፍ ማጣቱ ሳያንሳቸው ቁጭቱ አንገብግቦ ሊገላቸው ነው። ወይኔ ልጄ ሳልሰናበተው አንድ ነገር ቢሆን እንደወጣ ቀረ ማለት አይደለም ወጮ ጉድ ይሉና የሚጨቀጭቁትና የሚነተርኩት ደሞ ተዝ ሲላቸው እሱም ጫዋታው ነው ያማሽን ነበር። አይሰለች ስናገረው ባድር ይችላል ስሰድበው ልዝም ነው አንዴስ ነገር እንዴት ብላይ መለሰልኝም ዱላ ባነሳ ጀርባውን ይሰጠኛል እንጂ እንደ ልጅ እንኳን አይሮጥም። የማይሉት ነገር የለም። ባዶ ቤት ብቻቸውን እንደ ባታዩ ዘግተው 10 ጊዜ ያነሱታል። ወይዘሮ ወርቅ አንጥፉ ላንድ ለልጃቸው ያላቸው ፍቅር እንዲህ ነው የሚባለት አይደለም። እሱ ካልመጣ ልባቸው ረክቶ ቤት አይቀመጡም። ማድስ ያቀርቡ እሱ ከሌለ እንጀራ ባፋቸው አይዞርም። ዛሬ ጉርምስና ሊያያቸው እንጂ ድሮ የሚተኙት አብረው ነበር። ቀን የእንጨት ሸክም የላጠው ጀርባቸው ማታ በሱ ትኩስ ትንፋሽ ያሞቀው ነበር። ሲያማቸው ሽሮ አፍልቶ የሚያስታምማቸው እሱ ነው። ሁድና ቅዳሜ እሳቸው ጠላ ሲቀዱ እሱ ብርጭቆ ያጥብላቸው ነበር። እንኩሮ እያነኮሩ እሱ እንጨት ይፈልጥላቸው ነበር። ሁሉም ነገር በትዝታም ባይ የመጣ አይናቸው ላይ ድቅን ይል ጀመር። አሁን እሱን የመሰለ ልጅ ትገኛል። ከኔ ጋር እንደ ጭራ ተጣብቆ ሲሄድ እየተከተለኝ ስልከው እሺ ብሎ ያዘዝኩትን አድርጎ እንደ ሰው ልጅ ጨዋታ ሳያምረው ሁልጊዜ ከኔ ጋር ጉድ ጉድ ሲል ነው ያደገው አሉና በዝምታ ከንፉ። እስካሁን ድረስ አንዲት ነገር እንኳን አላወጡለትም ነበር። አሁን ግን ከረጅም ዝምታ በኋላ ከሳቸው እርጅና ጀርባ የሚታያቸው የእሱ መጥፎነት ሆነ። ወንድ ልጅ ምን ጥሩ ቢሆን ምን ዋጋ አለው? ሴት ቢሆን ነበር እንጂ ወንድ ልጅ እንደሆነ ሲጎረምስ ለእናቱ ዘመድ አይሆንም። አንዴ ሴት ከቀመሰ በቃው። ቤቱ ያስጠላዋል። የእናት ነገር እንደወረት ያከትማል። በሚስቱ ላይ ገለባ ሆኖ ያልቃል። እሱ ሳይሆን ገንዘቡና ሰላሙ በእኑ ያልቃል። ብቻ እንደው ከዛች ልጅ ካላስጣሉልኝ ውቃቤ ብዬ ሁለተኛ አልካድሞትም እያሉ ሽንኬን ሲማዘኑ የቤታቸው በር ተንኳኳ። ማን ነው? ይግቡ። የተስፋዬ ምት እንዳልሆነ ተረድቷል። እሱ ቢሆን ሰፊሉ ነበር። ግን እሱ አይደለም። የተጠበቁ ቀርቶ ያልተጠበቁት የገነትነት ገቡ። ወይ እርሶ ነዎት እንዴ የገነት እናት? ይግቡ ይቀመጡ። ምን ነው ዛሬስ ምን ነገር ይዞት መጣ? አሉና በመከታተል ቁጭ በሉ አይቀመጡ
አሉ። የገነት እናት ወሬ ካልያዙ የሰው ደጃፍ እንደማይረግጡ የታወቀ ነው። ከነተረቱ በሳቸው ሆድ ወሬ በውሻ ሆድ ቅቤ አያድርም ይባላል። እውነት ነው። የሰማትን ካልተነፈሱ ቂጣቸው ሽብ ላይ ይቀመጣል። ያ ልጅ ሄዳሉ። ምን ነው ሳትነግረኝ ሳንሸኘው? ባንወልደው ማሳደገን የለ አሉ። የገነት እናት በነገር ወይዘሮ ወርቅ ያንጥፉን እየነካኳቸው። እንዳጋጣሚ እኮ ነው ሄደው። ለብዙ ጊዜ መስሎት ነው እንዴ? ለሶስት ቀናት። ነገ ይገባል። ነገ ካልገባ ተነገ ወዲያ አያድርም ማሉ ወይዘሮ ወርቅ ያንጥፉ ውስጣቸው እየተቀጠለ። ምንም ባንወልደውም አሳድገነው የለ የሚሉ አባባል ክፉኛ አንጀታቸውን አቃጥሎታል። ነገሩ ያንቺም ልጅ አይደለም ለማለት ታስቦ የተደረገ እንደሆነ ገብቷቸዋል። የኔን ይስጥሽ እንዳልል ወልደሻል፣ የወለድሻቸውን አሳጥቶ እንደኔ ብቸኛ ያድርግሽ ብለው በሁዳቸው ተረግሙ። ነገ ይመጣል እንዴ? የገነት እናት ማሽሟጠጥ አይነት ንግግራቸውን እንደ ጭቃ ለደፉት። ምን ነው የሰማችሁ ነገር አለ? አረ የለም፣ እኔስ የመጣሁት የመምህር ዮሴፍን መደብደብ ልነግርሽ ነው። የሊዲያ አባት? አሁን የዛች የጠፋች ልጅ አባት። ምን ነው ምን አገኛቸው? እንጃ፣ የድሃ ለቅሶ ይሆናል። መቼም የድሃን ባመሬት ጠብ አትልም አይደል? አሉ። የመምህር ዮሴፍን ስም በደግ የሚያነሳ አንድ የጡረታ ሰፈር ነዋሪ አይገኝም። ያኔ በድህነት ጊዜያቸው አብረው ያገኙትን ተቋርሰው ትንሽ ትልቁን አክብረውና ተከብረው ይኖሩ እንዳልነበረ ዛሬ ሀብት ድንገት ካገኙ በኋላ ለውጠዋል። ዛሬ እሳቸው የመምሬ ሙጃ የሀብታሞች ነፍስ አባት ሆኗል። ያንን የዳ ከንፈር የጠገበውን የእንጨት መስቀል ትተው የብር መስቀል አስበጅተዋል። የዳ ከንፈር የብር መስቀል ይነክ ሲመስል የድሮ ጎረቤቶቻቸውን ሲያገኙ እጃቸውን የሚያሰልሙት እሰይ፣ እሳቸው ሲገባቸዋል። እንደው አሳየኝ ብየው ነበር፣ ሳልሞት አሳየኝ አሉ ወይዘሮ ወርቅ ያንጥፉ የተበሳጩትን ያህል እየተደሰቱ። እሳቸው ሳብስተውት ነበር። ዳ ሲያገኝ አይቻልም። አጉል ከደጀ ሰላም ላይ ወጡ የቄስ ቀብራራ መሆን አሉ የገነት እናት። መቼም ለነገር አባቱ ናቸው፣ አነጋገር ያውቁበታል። ትችትና ስድብ፣ ሰው ማሽሟጠጥና ወሬ ማቀናበር መደበኛ ባይሆንም ስራቸው ነው። ቢያንስ ቢያንስ ቡና ይጠጣጡበታል። ለመሆኑ ማን ደበደባቸው? ማጅራት መቼ ነው አሉ ብለው ከመቀመጫቸው ተነሱ። ለዛች ለብር መስቀላቸው ይሆናላ። ማን ያውቃል? የሚወራው እንኳን ሌላ ነው። እስኪ ለሁሉም ኋላ እንደርስበታለን። አሁን እኔ ወደ ቤት ልግባ። ውይ በሞትኩት ቡና ሳይጠጡ ጠጣው። ዛሬ ከነጋ ሶስት ጊዜ ማክተሜ ነው አሉና ወጡ። ድሮንም የመጡት ይችን ወሬ ለመተንፈስ ነበር። ወይዘሮ ወርቅ ያንጥፉ የገነትን እናት ከሸኙ በኋላ አልጋቸው ላይ ቁጭ ብለው የተስፋዬን ድንክ አልጋ እየተመለከቱ ወይ ጉድ፣ ዛሬም ሳይገባ ሊያድር ይሆን ብለው በቁጭት ራሳቸውን ጠየቁ። ቀኑ የዓመት ያህል ቆይቶ እንደ ክረምት ለከበደ ብቸኝነት ጥሏቸው የሄደ መሰላቸው። ብቸኝነትና ጥቁር ጨለማ ከወይዘሮ ወርቅ ያንጥፉ ጋር መፈጠጥ ጀመሩ። ጠንካራ ትግል። ምዕራፍ 24 የጤና ባለሙያዎቹ በነጭ ጋውን አሸብርቀው ዶክተሩን እንዳውራ እየተከተሉ ሙማኑን ሲጎበኙ ዘላለማዊ ሕይወት የሚዘራ ገበሬ ይመስላሉ። መምሰል ብቻ ሳይሆን ለሆስፒታሉ የተለየ ድምቀት ይሰጡታል። በሙማን የመዳን ተስፋ ያሸበረቀ ሆስፒታል እንኳን በማገገም ላይ ያለች ሕይወት ቀርታ በሞት ጥላ ስር የተንበረከከችውም የጤና ጠቢቡን ስታይ በድናለው ተስፋ ትፈነድቃለች። ጥሩ የደስታ ምንጮች። በተስፋ መኖር አንድ ነገር ነው። ዛሬ በጣም ተሽሎሻል አይደል? በተንገላጀጀ ድምፅ ጠየቀ። ተስፋዬ የአምስት ቀን እንቅልፍ አይኑ ላይ ተጭኖ እንደ ሸክም ከብዶታል። የተኛበት የነበረው የእንጨት ወንበር ለእንቅልፍ ጠላቱ ነው። እንኳን እንቅልፍ ለሽልብ ታማሚ መችም። አዎ ተስፋዬ፣ በደም ሕይወቴን ገዝታታል አለቻና እንደ ጎርፍ የፈሰሰው እንደሟን ለመተካት በክንዷ ተቀጥሎላት የነበረው እንደሚጨረሰችው ገና ትናንት ነው። ግሉኮሱ ግን አሁንም አላለቅም። የአንድ ግማሽ ሰዓት እድሜ ይቀረዋል። ዶክተሩና ሌሎች የጤና ባለሙያዎች እንደተለመደው ተከታትለው ሲገቡ አስታማሚዎች በሙሉ ወጡ። የእናት ትናንሽ አይኖችም ተስፋዬን ተከትለው ወጡ። እንዴት ነሽ
هلا دكتورو ليلو تشمومان انكو قويني بوهلا بتقام تشلوني الدكتور ستلو دكتورو بتقام تسالو بموت اجي تجم قالت تركي نبرو نيوتن دقنا لازي چالما بقاتني هالدستي ميسات نقري لهم هلاج كدكتورو سر كسو كسي متلان ديت نرس من ما يسموشو بفصوم بمالات مولوت انتوان كارغا قطع جلت بوهلا بچاتن شاكم ينسينيال هلاج سو يادرو يتوشال ازوش زاري توشالش الان ابروت لالو تاكي موش لسولو جهوت كفتنيا اتنقاكي لطا درقو يقبال كمنم بالي لساس سالت يمكبانا قربينور داقم يميقين يسولو جهوتنو كالبوالا ودوالو يتملكت لمسالي يسو يوت بقدلش نرس مكنيات بقلالو عملتون دنبر تستاو سالتو او كمتن بالي بونا دم مفسس سابيا يوتو عالفو نبر ازيا بقات اند مويوم بقنزب يچرچر نرس اندونو ولا چومتاو قالاتو نا بزي أبغاتامي لساسواتي مفكرو لمياتشين يغبانون قال ألم أكبر ستت بچاس ايون عندقان اندمي أقالتم من دتقان زوونو نايياتشو ينيا سرا يوتن ماترفنجي يوتن ماترفات ليونا يغبام ألن نوتا يولو جيما كيموش ندا جابي تكتلو توتو تسوية كما قواتو من عالش عالات زاري اندموت عنقري عالتش ناك أتقلب مادرك يا سوية دكتر عدل من دي بلها تأيكاتشو يتوهاني أبور تادر قلشالو بلو متوهم سابري بلو يا ليبا يا من دكتر بزي هسبتال يمي سارا نرسنو ألاتنا ترسو تشم باقو جاتنا كساتشو نيكو يانن كلو يكمنا سارا كيتن دامتونو يمكرمي مشيم قستوت ليونا يشلو برون كيتام تتو يهسبتال النبرت كمسالو تشوغار يتمسات ترزرفوت نونجي ألانا باقو جات بچاق ديلم يشات ألن الموت راسو كالقزات اني تسفير اللوم بلو فكرة اهون ما متونو تسفش ولوم نقر طلون عرفوان ستل انداس يازو بالا موقوا كان قتب الايساك انا اي متو اهلا جاشوفا تسفي اتالوين دكتر يقالتو لهنا بكير داتا كتدرق اللات بوالا ترنيو دكتر لاقرب اللات ياكي ملسسي سات نبر كقابي شابا فيت يتكسات هسنسس لنبرنا نعم تماريوش سلوهن لجو بي ولد نعم هسألوم شكروست اندام القوا بمقمت نبر لما سورة دي هسبنو لمن يولي دمقلاك يالتتك ماتشوم لمن يتنا متمارد سوام اني ما ديسا با ينبرستي اني بمجو عمس سجرس سوارمو تجمرالج يولي دمقلاك يالتتك منبت مكنياتكن كالم وقاري تيهيز سايهون بليلوش مكنياتوش نبر تاديا ودزي نرسن دي لتيرو شالاتشو بوري درسن نبتنو بتأم تشجّرن سلنا برا ليلام مرّج على نبرانم. بزيلك أدمندنا جركو يبي تسب تتسأنو على لبن. سلزي هجينو نام مرّج لما تكم تقدرن. بمالتنا برا يتنقل جرود. عزيزه هو اللندي. على تشان نابوني تو يتقدر مج. أني سالون دكتور عزيزه تال. يتو يهني نهرانو. أون هني. صحيح نازي بتلم مرّج ساعات بقبلو. طاري السنشا. تشالش؟ بلو بيترا كتأيقوات بوالا سموات. بتعم دناني إخزابيري مسكة. نشيم ما نمسيوك تامري بونا منكر خلوم نكر بزيوني تماك تموي كرمال. عليك صحيح يا سالفة تنيجي استوسج. إني لاي عندي بيت أنا نورو بكت تامو تنبر. ستل صحيح كازيب قبل بلا. يعني ما جنزبي إلا مني إلا بكت تطلع موت بر كفتن نبري تتكمنو. جن إخزابير دكنو سيد إخز هاي تعلم. عليك. زاري سكور سلامة تاچوم. تسفيت أيقة. سكون درس من الملك مسوم. يزن على تسبش. كالاتش بوالا زيب بساني هزوتن قنفو لو لطم ما قربو لاتشو يعني هننا تسفايي تقرع الرسو مبلات شبارو ما تيتو جعلش؟ ساينا برشت ايقاتشو زاري نيم ملش؟ اونو ربيت من سبب فترة نيم من قبو يزايد اياكي بتسفايي جنقلات موست سيوتن التنبر ييني يا ايا تلانتنا يقبال بلا ست تطبق اني هون علو علاتشو علنا نيت كبيت تندوتا عندبان دنقراتشو نصم مراسات جونغة تمنيا ورولت اللوم بسر رسرا يمون يهال انداد يستساسا قو عندي تنرس كوش روت روت بلامتا كهانا كندلي يتتكلون يقولكوز مرفي يستساسا قيش كنك الاجوالا دكتورو بيرو درسي فالقش عال هالج اش يني مبيت قل مني مسلش عال هالج كالقو علي يور رج ياو اندا تلمرو عندان مكروش كستش والا لأسوتاش نوا هالج انا نرسوا فتن فتن بلوتاج يدينا بارمو تشولو بطور ميدان دالو تادر رفتي لحجم ولغزي يهوتن كموتافاف لمن تاكسي رواراتو يسراسا تاكيال كنا مسلو تشاكيون تكتو يوتالو
بشفت يميسرون بوج مئراف هيا مست ناتن نالج انجت لانجت تك اقفو سي ساسامو لرجم عمت تلايتو يتقنان يمو فكران يامو جمسلالو دهن عمت تالجي ويزر وورك انتفو كالجات شو قن نكوش بلو كسمين دور رده يكزيابير ملك تنجات اكبلو يملكتو تال بيايوت اللي تقو تال جلو بمبات شو وست اند تامر يملكتو تال يما يقوارت ايه تال ينافق وينو جيس سبرو دهنان ايه يايا انش دهناك ويش ماشي مال موتكم الونا اندگنا اندي فغغغلو تسفي يناتو نگر انگراو نبت اندي يميو دوتنا اندي ميساسو اللتا يمسلو نبر سلالو اللدو تسايون قطانا نترق سلم يابزو بجا فنش كامشي ويم اندستت كفتسمه ياتشين اند سبب يادر كنا ابك يللش نترقات جوني جمرالو بسات جو بيتغن ممكرات جونو بيتو عفون كفتو لي بلان يالان تمان نالن لجي መቼም ሰው ካልተለያየ አይመሰጋገን አይደል? በዚህች በአምስት ቀን ስንቱን አየሁት? ሌሊት እንቅልፍ የለኝ የምበለው አይዋጥልኝ አበስ ጎበርኩልጂ መድሃኒት የኖርህ አሉ። እኔም ቡን ናፍቀሽኛል እያያ ካይኔ ሳትጠፊ ነበር ስራዬን ጨርሼ መጣሁት አለ ማለት ስለነበረበት ተስፋ የሚነገረው ሁሉ እየተናነቀው ነው ጋፉ የሚወጣው እንዴት ቃል ውሸት በተናገረ ቁጥር ራሱን ይታስባል ብዙ በተናገረ ቁጥር ደሞ ብዙ ይዋሻል ስለዚህ ብዙ መናገር አይፈልግም ለሚጠይቁት ሁሉ አጭር መልስ ይሰጣቸውና ዝም ይላል ዝም የሚለው ወዶ አይደለም ራሱን ከተዝብት ጅራፍ ለማዳን እንጂ ለመሆኑ የልክበት ተሳካልህ አሁን ያያ ተሳክቶልኛል ወይዘሮ ወርቅ አንጥፉ ገበታ ሙሉ እንጀራ ካቀረቡ በኋላ ሰዓት ላይ ከሚን ተከተከው ዶሮ ወጥ እየጨለፉ እስኪና እህላፍ ላይ አድርግ አሉ እሺ ያያ አለና ተስፋዬ እጁን ታጥቦ ቀረበ ተስፋዬ በራሱ እጅ የሚበላበት ፈተና ገኝ እናቱ በላይ በላይ ያጎረሱት ክፉኛ አስጨንቀውታል አንቺም እየበላሽ እሺ ልጄ እበላለሁ ራት በልቶ ካለቀ በኋላ ተስፋዬ ያመጣው ብርቱካን ቀረበ ብርቱካኑ ብቻ ሳይሆን ከብርቱካኑ ጋር የደረው ሬ ይዘውለት ቀረቡ አሁን ምን አሳሰበህ አንተ ተማሪ ከየት ታመጣለህ ደሞ የምን ይጎዳል ብለሽ ነው ያያ አልፎ አልፎ ካልሆነ መልስ አይሰጣቸውም መልስ ላለመስጠት ፈልጎ ሳይሆን ውሸት ላለመናገር ብቻ ዝግላል ወይዘሮ ወርቅ አንጥፉ ግን የልጃቸው ዝምታ አላስደንቃቸውም ድሮም ቢሆን ዝምተኛ ነው ከመናገር ይልቅ ማዳመጥ እንደሚመርጥ ያውቃሉ እግዚአብሔር ይስጥህ አሜን እንጀራህን ከፍ ያድርግልህ አሜን ተስፋዬ የምርቃቱን በረከት ከተቀበለ በኋላ ያያ ምን አዲስ ነገር አለ ሰፈር ሁሉ ሰላም ነው ብሉ ጠየቃቸው የዛች የከብካው አባት ሞቷል የማ ያህና አለ በድንጋጤ አሁን የሚለው ድምጽ ጆሮ ሲደርስ ደነገጠ ምን ነው ደነገጥክ ተስፋዬ ለእናቱ መልሰል ሰጠችው ብቻ ባንድ በኩል ደስታ በሌላ በኩል ሀዘን የተምታታ ስሜት በሰውነቱ ውስጥ ተፈጠረ ወዲው ደሞ አና ገና ሳታገግም ዲአይነቱ ዱብዳስ ያጋጥማት ሊደርስባት የሚችለው የመንፈስ አለመረጋጋት ታየው ከትንሽ ቆይታ በኋላ ለመሆኑ ምን ሆኖ ሞቱ ሲልናቱን ጠየቃቸው ተደብድበው ማን ደብደባቸው ዱር እየተገስተባቸው ነው ይባላል ማን ለዱር የገንዘቡን አውጥቶ ሊያስደብድባቸው ይችላል ልጃቸው ዘካርያስ ሌላ ከየት ይመጣል ጋሉ በኋላ ወይዘሮ ወርቅ አንጥፉ በልጃቸው ሁኔታ በሽቅ ብለው እንዴ አንተ ምን አሳሰበህ ልጁን አታገባ አሉ ፍርጥም ባለማረኛ እሱም በኋላ ትደርሽበታለሽ አለና በሆዱ እናቱን ላለማስከፋት ያል አያያ መምህር ያልነበሩም እንዴ በማለት የእናቱን ቅናትና የተበረዘ ብሽቀት ለሰደረገው ለመሆኑ እሱ እንዳስገደላቸው በምን ታወቀ እጁን ለመንግስት ሰጥቷል አሉ አሉት ለመሆኑ መቼ ሞቱ የትላንት ሁለት ሳምንት ነው የተቀበሩት አንተ ከቤት በወጣህ ማግስት ሲሉ ያህናና የሱ የወደፊት ህይወት በመቃብራቸው ላይ እንዳውልት ሲመሰረት ታየው
ምዕራፍ 26 ያደያባ ምድሪቱን አስጊጧታል። ከስዋልት በስተቀር ሌላው የምድሪቱ ገጽታ አረንጓዴ ለብሷል። እናም ያለው ትሮ አደምቀልች። ጥቁሩ ሱሪና ቀሚሷ ያለልክ አሱባታል። ግማሹ በት በሰው በተጨናነቀው ለጋህርን ብርት ላይ የተተከለችው ጥቁር ዝገረዳ ትመስላለች። የባቡር ጉምጉምታ፣ የአውቶቡስ ቢልታና የታክሲ ወርወርታ ልዩት ስትታል። አሁን የቀረው ያንተ እናት ማሳመን ነው። አይመስልም ተስፍሽ? የሷን ለኔ ተይው። ያንን ያህል የሚያሰጋ አይመስለኝም። እሷ የምትፈልገው መጥጦር ብቻ ነው። ይህንን ደግሞ ማድረግ የሚገባን ይመስለኛል። ከዛ ውጭ ግን የኔና ያንቺን አብሮ መኖር በቀጥታ የምትቃወሙበት ምክንያት አይታየኝም። ለዛውም ረጅም ጊዜ አለን። ጊዜው ደግሞ ቀን ለሰጠው ከጥሩ ዘመድ በላይ ይረዳል። በጥንቃቄ የተጠቀሙበት ጊዜ እንዳጠራቀሙት ገንዘብ ነው። ስለዚህ አታስቢ፣ ጊዜና እኔ እንለውጣለን። እሱስ ልክ ነህ፣ ግን ጊዜን ብቻ ናምኖ መቀመጥ በቂ አይመስለኝም። በአግባቡ ያልተያዘ ጊዜ አደገኛ መሆኑን መዘንጋት የለብህም። በተለኛ በቂ ጊዜ የለንም። ህይወት ራሷ ጧት ታይቶ ማታ እንደሚጠፋ ጤዛ ናት። ግድ የለሽም። ባጭሩ ዘጋው። አናና ተስፋዬ ታክሲ እየጠበቁ ሲወያዩበት የነበረው ጨዋታ ነው። ብዙም ሳይቆዩ 31 ቁጥር መንገደኞችን አራግፉ አዲስ ተሳፋሪዎችን መጫን ጀመረች። ረፍት የለም። ማምጣት መውሰድ። ወዲያው ትኬት ቆራጩ ገባ። ጉዞ ተጀመረ። ሁሉም ሰው ወደ ላይ አቀና። ወደ ታች የሚመለከት አልነበረም። ተስፋዬ ግን እንደቀረቀረ ሁሉም ነገር አለፈ አለና፣ ለመሆኑ የዘካሪያስ ቀጠሮ መቼ ነው? አንና አልጠየቃት። ዘካሪያስ በአባቷ ነፍስ ግድያ ወንጀል በአቃቢ ህግ ክስ የተመሰረተበት በቅርቡ ነው። የዛሬ 15 ቀን ከዛ የውሸት ዶክተር ጋር አንድ ላይ ነው። አሁን ተስፍሽ የሁለቱም ችሎት የሚውለው መስከረም 21 ቀን ነው። አውቶቡሱ 6 ኪሎ እንደደረሰ ሁለቱም ተያይዘው ወረዱ። ያን ነገሮች ለመጀመሪያ ጊዜ ተስፋዬን ተከትለው የዩኒቨርሲቲውን በር ዘልቀው ገቡ። በመከራ የተተበተበች ህይወትን ለቁም ነገር ማብቃት ያህል ምን የሚያስደስት ነገር አለ? አለ ተስፋዬ በፈገግታ። በሞት ገመድ እንደ ክር በቀጠነች ድልድይ ላይ ተጉዞ እንደ መርፌ ቀዳዳ በጠበበ በር ውስጥ መሽለክ የሚያስደስት ብቻ ሳይሆን ታላቅነትም ጭምር ነው ካለች በኋላ አና፣ እንኳን ደስ ያለህ በአሸናፊነት ወጥተናል ካለች፣ ገና ብዙ ፈተና ይቀረናል ሲል ድንገት አቶ ሀብቴ ፊቱ ድቅ ነገ። ያች ቀን ከቀናት ተርታት መዝገብ በልቧ የተደፈረችበትን ቀን ረገመቻት። የሁሉም ነገር ግፊት የትዳር ዓለምን አቅጣጫ ያስያዘን ይመስለኛል አለ ተስፋዬ። በእርግጥም አስይዞናል። በጋራ የማይገፋ ተራራ የለም አለቻና ወደፊት ሊመጣ ያለውን መከራና ፈተና በቆራጥነት ለመጋፈጥ እየወሰነች በደስታ ተቃቀፉ። በተቃቀፍ ብቻ ሳይሆን እንደ ተቃቀፉም ተለቀሱ። የደስታ እንባ በእንባቸው ውስጥ የወይዘሮ ወርቂያን ጥፉ ምስል አለ። በአናፊት ላይ ግን ቅሬታ ተጽፏል። ልንገረው እንዴ? ራሷን ጠየቀች። አንድ ቀን አይቀርም ከተስፍሽ የሚደበቅ ነገር ምንም አይኖረኝም ብላ ለራሷ ራሷ ቃል ገባች። እንደ ሙሽሮች ጎን ለጎን ተያይዘው በአዲስ ተስፋ ወደ ውስጥ ዘለቁ። የአዲስ ተስፋ፣ አዲስ የትምህርት ዓለም። ሕይወት ራሷ ትልቅ የትምህርት ተቋም ናት። አበሻጣይ ተፈጸመ። ውድ የሰገነት ሚዲያ ቤተሰቦች፣ አበሻጣይ የተሰኘው ትረካችን ያደመጣችሁትን የተከታተላችሁትን ይመስል ነበር። እንዴት አገኛችሁት? ሐሳቦቻችሁን የኮሜንት መስጫው ላይ አስቀምጡልን። እንደወደዳችሁት ባለሙሉ ተስፋ ነን። ይሄ ጨመር ይሄ ቀነስ የምትሉትም ካለ ሐሳቦቻችሁን አድርሱን ለማለት እንወዳለን። ወዳችሁ ፈቅዳችሁ ከኛ ጋር ስለሆናችሁ፣ ስለምትከታተሉን፣ ስለምታደምጡን ከልብ እናመሰግናለን። እኛን ማገዝ መደገፍ ለምትፈልጉ የሰገነት ሚዲያን ሱፐር ቻትና ሱፐር ስቲከርን መጠቀም ትችላላችሁ። አበሻጣ የተሰኘውን የልብ ወለድ መጽሐፍ ዳንኤል ለገሰ በአማረ መልኩ ጽፎ አሳትሞት ለገበያ ቀረበው። እኛ ደግሞ አነበብነውና ስለወደድነው እንዳደመጣችሁት አድርገን አቀረብንላችሁ። የሳይንሽ ልጅ ከመጀመሪያ እስከ መጨረሻ አብሬያችሁ ቆይታ አደረግኩ። ሰገነት ሚዲያን ለወዳጅ ዘመዶቻችሁ ሼር እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። አዳዲስ የሰገነት ሚዲያ ቤተሰብ ካላችሁ ሰብስክራይብ አድርጉና ቤተሰብ ሁኑ። የምንለቃቸው ቪዲዮዎችም እንዳይመልጧችሁ የደወል ምልክቷን መጫን እንዳትረሱ ለማለት እንወዳለን። ሁላችሁም እያንዳንዱን ቪዲዮ ላይክ አድርጉልን ነው የምንለው። በቀጣይ በሌላ ስራ እንገናኛለን። ሰላም።